ሰላም ውድ የአልፕቲው ቤተሰቦች እንዴት አላችሁ? ዛሬ ደግሞ በብዙዎች ዘንድ ተወዳጅነትን ያገኘውን ስኩዊድ ጌም የተሰኘ ተከታታይ ፊልም እንጀምራለን። ፊልሙን አብረን እንደምንጨርስ ተስፋ እያደረኩ እንደተለመደው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ይህ ቪዲዮ ከተመቻችሁ ላይክ፣ ሀሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን፣ አስተካክለን እንመለሳለን። ወደ ፊልሙ ፊልሙም ሲጀምር ሶንጊዮ የተባለ ወጣት ያስተዋውቀናል። ሶንጊዮ ከእናቱ ጋር በአንድ ትንሽ ቤት ውስጥ የሚኖር በመካከለኛ እድሜ ላይ ያለ ሰው ነው። ጂውን የቁማር ሱስ ስላለበት በብድር ውስጥ እየሰመጠ ነው። ይህም የገንዘብ ሁኔታቸውን ዝቅተኛ አድርጎታል። አንድ ቀን ቁርስ ላይ የጊዩ እናት ለልጃቸው ጋዩንግ የልደት ቀን እራት እንዲጋብዛት የተወሰነ ገንዘብ ሰጠችው። የጊዩን የቀድሞ ሚስት ሀብታም ሰው አግብታ ሴት ልጁን ብዙም እንዲያይ አትፈቅድለትም። ስለዚህ ጂውን ለልደቷ እሷን ለማየት ጓጉቷል። ለጊዩም ስጦታን ለመግዛት እናቱን ተጨማሪ ገንዘብ ጠየቀ። እናትየው ግን ምስኪን ናት፣ መጀመሪያ ላይ ብታቅማማም በመጨረሻ ጥቂት ገንዘብ ትጨምርለታለች። ከሄደች በኋላ ጂሁም በዘዴ ክሬዲት ካርዷን አገኘ። እናም ከቁማር ጓደኛው ጋር ተጨማሪ ገንዘብ ለማውጣት ሄደ። ከዚያም ብሩን በፈረስ ግርቢያ ውድድር ላይ በቁማር ሊያስያዙት፣ ነገር ግን በእያንዳንዱ ዙር ስለሚሸነፉ እድላቸው ዝቅተኛ ነው። ይህ ሁሉ ዙር ቢሸነፉም ገንዘባቸውን ማባከን ግን አላቆሙም። በመጨረሻም ጂሁ ጥሩ ገንዘብ አሸነፈ፣ እናም በጣም ደስተኛ ሆነ። ከዛም ገንዘቡን ይዞ ወደ ውጭ ይወጣል። ጊዩን ልክ ከዛ እንደወጣ አንዳንድ ሰዎች በንዴት ወደ እሱ ሲመጡ አስተውሏል። ብዙ ጊዜ የተበደራቸው አበዳሪዎቹ ናቸው። በቅርቡ ያገኘው ገንዘብ እንዳይወሰድበት በመፍራት እንደገና ወደ ህንፃው ሮጠ። በድንገት ከአንድ ልጅ ጋር ተጋጨ። ባለዕዳዎቹም በመጨረሻ ይይዙትና ገንዘባቸውን ካልመለሰ እንደሚገሉት አስፈራርተውት ጂውም በዚህ ደንግጦ ያሸነፈውን ገንዘብ ሊሰጣቸው ወደ ኪሱ ሲገባ ኪሱ ባዶ መሆኑን ተገነዘበ። ቀደም ብሎ የተጋጨችው ልጅ ገንዘቡን እንደሰረቀችውም ተረዳ። ነገር ግን ባለዕዳዎቹ ስለዚህ ጉዳይ ግድ የላቸውም፣ እናም ጊውን መምታት ጀመሩ። በጣም ብዙ አሰቃይተውት ስለ ህይወቱ እንዲለምን አደረጉት። ከዛም ከአንድ ወር በኋላ ተመልሰው እንደሚመጡ ተናግረው ይሄዳሉ። አሁን ሰውየው የቀረው ገንዘብ ዜሮ ነው። ስለዚህ ቀደም ብሎ ወደ ሰረቀችው ልጅ እየሮጠ ይሄዳል። ገንዘቡን እንድትመለስለትም ጠየቀ። አሁን ለሴት ልጁ ስጦታ መግዣ ገንዘብ ስለሌለው በምትኩ አንዲት የጥፍር ማሽን ለማሸነፍ ይሞክራል። ነገር ግን በእድሉ አንድ አሻንጉሊት እንኳን ወደ ጉድጓድ ውስጥ ማስገባት አልቻለም። አጠገቡም ያለ ትንሽ ልጅ ለመርዳት ቀረበ። እናም በመጨረሻ ጥቁር የስጦታ ሳጥን አሸነፈ። እነሱም ትንሹን ድል ያከብራሉ። እናም ጂሁን ህፃኑን ካመሰገነ በኋላ ይወጣል። ሴት ልጁን ወደ ቴኮባኪ ድንኳን ወሰዳት። እናም ሁለቱም በምግቡ ይደሰታሉ። ባዩን ግን በአባቷ ፊት ላይ ቅድም በተከሰተው ክስተት የገጠመውን ቁስል አይታ ትጨነቃለች። ነገር ግን እሱ የወባ ትንኝ ንክሻ ብቻ እንደሆነ ይነግራታል። ከዛም በስጦታ ውስጥ ያለውን ነገር ሳያረጋግጥ ስጦታውን ሰጣት። ጋዩንግ የጠመንጃ ቅርጽ ያለውን መጮቻ ስታይ ተገረመች። ጂውንም ስጦታውን ወሰደና በሚቀጥለው ዓመት የተሻለ እንደሚያደርግ ቃል ገባ። በመጨረሻም ሴት ልጁን ተሰናብቶ ወደ እናቷ ይመልሳታል። ጂውናውም በባቡር ጣቢያ ውስጥ ነው። እናም ጥሩ ምግባርና ጥሩ አለባበስ ያለው ሰው ወደ እሱ መጣ። ሰውየውም ጂሁን የጃኪ ጨዋታ እንዲጫወቱ ይጋብዘዋል። ሰውየው ጂውንን ካሸነፈ በጥፍ ይመተዋል። ነገር ግን ሰውየው በጂውን ከተሸነፈ 100,000 ይሰጠዋል። ምንም ጉዳት ስለሌለው ጂውን ጨዋታውን ይቀበላል። ሲጫወቱ ጂውን ብዙ ጊዜ በመሸነፉ ብዙ ጊዜ ተመቷል። ጉንጩም ክፉኛ ተጎድቷል። ነገር ግን መጫወቱን ቀጥሏል። ሆይ ቢቀርስ። ነገር ግን በመጨረሻ አንድ ዙር አሸንፎ ቃል የተገባለትን ገንዘብ አገኘ። ከዛም በደንብ የለበሰው ሰውዬ እንደዚህ አይነት ተጨማሪ ጨዋታዎችን መጫወት ከፈለገ ቁጥሩን እንዲደውልለት ካርድ ሰጠው። ወደ ቤት ሲሄድ ጂሁን የጓደኛውን ሶንጎ እናት የሆነችውን አሮጊት አገኘ። ልጇ በአሁን ጊዜ ወደ አሜሪካ የሥራ ጉዞ ላይ በመሆኑ ትኮራለች። ማታ ላይ ጂሁና እናቱ እራት እየበሉ ነው። የቀድሞ ሚስቱ ቤተሰቦች ወደ አሜሪካ እንደሚሄዱ ትነግረዋለች። በዚህ ምክንያት ጊዩን ግን እንደገና ማየት አይችልም ማለት። ጂሁን ደነገጠ። ነገር ግን ምንም ማድረግ አይችልም፣ ምክንያቱም የቀድሞ ሚስቱ በገንዘብ ችግር ምክንያት ሴት ልጁን ሙሉ በሙሉ ማሳደግ መብት ስላላት ነው። ማታም ተስፋ ቆርጦ ሰውየው የሰጠውን ቁጥር ጠራና በአቅራቢያ ወዳለ ቦታ ተጠራ። አንድ መኪና ከፊቱ ይመጣና ወደ ውስጥ እንዲገባ ጠየቀው። ልክ እንደገባ ጋዝ በሚወጣ ነገር ምክንያት ይተኛል። ከእንቅልፉ ሲነቃ ጊሁን በርካታ ሰዎች በአንድ የተደራረበ አልጋ
ሁሉም ተኝተዋል። ልብሳቸውም ተቀይሯል። እናም ሁሉም ንብረታቸው ጠፍቷል። ከእንቅልፋቸው ሲነቁ ሁሉም ሰው እንደሱ ግራ የተጋባ ይመስላል። በክፍሉ ውስጥ ያሉ ሁሉም ሰዎች በካሜራዎች ክትትል ሲደረግላቸው እንመለከታለን። ጂሁም በልብሳቸው ላይ 01 ቁጥር የተጻፈባቸው አዛውንት አገኘ። ጂን ደግሞ 456 ተጽፎበታል። ሰውየውም በአእምሮ ውጥረት እየተሰቃየ እንደሆነ ተናግሯል። እነሱ ሲነጋገሩ ውጊያ ትኩረታቸውን ይስባል። ባለፈው ቀን የጊዩንን ገንዘብ የሰረቀችው ልጅ ከአንድ ወንበዴ ከሚመስል ሰው ጋር ትጣላለች። ጂሁን ጣልቃ በመግባት ልጅቷ ገንዘቡን እንድትመልስለት አስፈራራት። ክርክራቸውን የሚያቆሙት የተቋሙ ሰራተኞች ቀይ ለብሰውና ጭንብል ለብሰው ወደ ክፍሉ ሲገቡ ነው። ሰዎቹ በደስታ ይቀበላሉ። እናም በስድስት ቀናት ውስጥ 6 ጨዋታ እንደሚጫወቱ ያስታውቃሉ። ሁሉንም 6ቱን የሚያሸነፉ ብዙ የሽልማት ገንዘብ ያገኛሉ። ተሳታፊዎቹ አንዱ እንደ እናቱ አባባል ወደ አሜሪካ ለቢዝነስ ጉዞ ላይ መሆን የነበረበት የጊዩ የልጅነት ጓደኛ ሳንጎ ነው። ለደንበኛ በድምሩ 650 ሚሊዮን ብር ስላጭበረበረ በፖሊሶች ይፈለጋል። ለዚህም ነው እናቱን ያሸው። ብዙም ሳይቆዩ አንድ መስታወት ወደ እነሱ ይቀርባል። ሰራተኞቹም የመጀመሪያውን ጨዋታ እንደጨረሱ በገንዘብ እንደሚሞላ ይናገራሉ። ሁሉም ሰው ግራ ተጋብቷል፣ ግን ለማንኛውም ጨዋታ ለመጫወት ተስማምቷል። 3 ህጎችን ብቻ የያዘ የተወዳዳሪ ደንብ መጽሐፍ እንዲፈርሙ ተደርገዋል። አንደኛ፣ ጨዋታው ከተጀመረ ተጫዋቾች መጫወታቸውን እንዲያቆሙ አይፈቀድላቸውም። ሁለተኛ፣ ለመጫወት ፈቃደኛ ያልሆነ ተጫዋች ይወገዳል። እናም ሶስተኛ፣ ጨዋታው ከተጠናቀቀ ይቋረጣሉ። ብዙዎቹም ይስማማሉ። ሁሉም ሰው ቅጹን ፈርሞ ለመጀመሪያው ጨዋታ ይዘጋጃል። ከክፍሉ ውጭ እንደ ማዝ የመሰለ ኮሊደር አለ። ተሳታፊዎቹ ሁሉም ፎቶ ይነሱና በአንድ በኩል አስፈሪ አሻንጉሊት ምስል ያለበት ሜዳ ይወሰዳሉ። ጂዮን ወደ ቀድሞ ጓደኛው ሳንጎ ቀረበ። እናም ለምን እናቱ እንደዋሸ ጠየቀው። ሲነጋገሩ ከነጩ መስመር ጀማ እንዲቆዩ የሚያስጠነቅቅ ማስታወቂያ ያቋርጣቸዋል። በተቋሙ ውስጥ የሆነ ቦታ የተጫዋቾቹ የበላይ ተመልካች ከአንድ ሰው ይደወላል። እሱም ቦታውን ከማሳየው ፊት ለፊት ወስዶ ሁሉም ሰው ሲጫወት ይመለከታል። ወደ ሜዳው ስንመለስ ተወዳዳሪዎቹ የመጀመሪያው ጨዋታ አረንጓዴ ሲበራ መንቀሳቀስ፣ ቀይ ሲበራ መቆም እንደሆነ ተነግሯቸዋል። ጨዋታውን ለመጨረስ 10 ደቂቃ አላቸው። ሰዎች ግን ይህን ያላወቁ እሷ ቀይ መብራት አብርታ በድንገት ከተንቀሳቀሰ ሴንስ አርጋ ሰውየው ይወገዳል። ምን? ጨዋታውም ለተወሰነ ጊዜ ይጀምራል፣ እናም በመደበኛ ይቀጥላል። ይሄም የሚቆየው አሻንጉሊቷ እንቅስቃሴ እስከምታገኝ ድረስ እና አንድ ሰው እስኪወገድ ድረስ ነው። በአሁኑ ሰዓት አንድ ሰው በጥይት ተመቷል። ሌሎቹ ምን እንደተፈጠረ ስላልገባቸው ጨዋታውን ይቀጥላሉ። ነገር ግን በቅርቡ የተወገዱ ሰዎች መገደላቸውን ያውቃሉ። ትርምስ ተፈጠረ፣ እናም ሰዎች መሮጥና መተኮስ ይጀምራል። የሬሳ ክምር በመግቢያው ዙሪያ ይወድቃል፣ እናም ቦታው በደም መፍሰስ ይለወጣል። ሆይ ቢቀርስ! በፍርሃት የቀዘቀዙ ጥቂት ተወዳዳሪዎች ብቻ ናቸው። በሚቀጥለው ሰው ሁሉም ሰው የበለጠ ጥንቃቄ ማድረግ ይጀምራል። ጂዮን አሁን መሬት ላይ እንደቀዘቀዘ ነው፣ ነገር ግን ሳንጎ ሲጠይቀው ይንቀሳቀሳል። አንድ ጊዜ ሊወድቅ ነበር፣ ነገር ግን ከኋላው አሊ የሚባል ሰው ያድነዋል። ጨዋታው ሲቀጥል ብዙ ሰው ይሞታል። በመጨረሻም አንዳንዶቹ ጨዋታውን አለፉ። ጂሁን፣ ሳንጎ፣ የኪርስ ቦርሳ ሌባዋ ሰቢኪዮ፣ ሽማግሌው ኤልናም፣ ወንበዴው ዴክሱ እናም በጣም ብዙ ሰዎች ተርፈዋል። ካሜራው ወደ ላይ ሲወጣ ገለልተኛ በሆነ ደሴት ላይ እንዳሉና ተቋሙ ከመሬት በሆነ በታች እንዳለ እናያለን። ሰራተኞቹ የሞቱትን ሰዎች በምድጃ ውስጥ በማድረግ ያቃጥሏቸዋል። የተረፉት ተወዳዳሪዎች ወደ ክፍሉ ይመለሳሉ፣ እናም አሁን ሁሉም ባዩት ነገር ይንቀጠቀጣል። ጂሁን አሊ ቀደም ሲል ሕይወቱን ስላተረፈለት አመሰገነ። ወዲያውኑ ሰራተኞቹ ወደ ክፍሉ ገብተው የመጀመሪያው ዙር ስለተጠናቀቀ እንኳን ደስ ያላችሁ አሏቸው። የተወዳዳሪዎቹ ቁጥር ከ456 ወደ 201 ቀንሷል። ይህ ማለት 255 ተወዳዳሪ ተገልሏል። ከልጃገረዶቹ አንዷ በጉልበቷ ወድቃ ሰራተኞቹ እንዲለቋቸው ጠየቀች። ሌሎቹም ተቀላቅለው ተመሳሳይ ነገር አደረጉ። ሁሉም ነፃ እንዲለቀቁ እየጠየቁ ነው። ሆኖም ሰራተኞቹ ሁለተኛውን ሕግ ያስታውሳቸዋል፣ እናም ለመጫወት ፈቃደኛ ካልሆኑ እንደሚገሏቸው ያስፈራራሉ።
ነገር ግን ሳንጎ ጨዋታውን ለመጨረስ ከተስማሙ በሶስተኛው ህግ መልሶ ይነቅፋቸዋል። ሰራተኞቹም ይስማማሉ፣ ነገር ግን ድምጽ ከመስጠታቸው በፊት ዋጋውን ገንዘቡን ሊያሳያቸው ይፈልጋሉ። ቀደም ሲል በጣቢያው ላይ የነበረውን ሉል በገንዘብ ይሞሉታል። ሰራተኞቹ አሸናፊው 45.6 ቢሊዮን አሸናፊ ወደ ቤቱ ሊወሰድ እንደሚችል ይናገራሉ። ነገር ግን ጨዋታውን ለማቆም ከወሰኑ ምንም አያገኙ። የሽልማት ገንዘቡ ሁሉንም ሰው ይፈትናል። እናም ከዛ ቀደም ጨዋታውን የተቃወሙ እንዲቀጥል ድምጽ በመስጠት ጀመሩ። አሸናፊው ድምጽ የሚወሰነው አንድ በቀረው ኢልሃም ይሆናል። እሱም ጨዋታው እንዲያቆም ድምጽ ይሰጣል። በመጨረሻም ምንም ጉዳት ሳይደርስባቸው ወደ ቤታቸው እንዲሄዱ ይፈቀድላቸዋል። ሰራተኞቹም ብዙዎቹ ጨዋታውን እንደገና መጫወት ከፈለጉ እንደሚገናኙ ይናገራሉ። በሚከተለው ትዕይንት ውስጥ ጊዩን እና ሳቢዮክ እጃቸውን ታስረው ከመኪና ተወረወሩ። በአንድ በኩል በአሊ እና በሶንጎ ተመሳሳይ ነገር ይከሰታል። ሁሉም በየራሳቸው መንገድ ይሄዳሉ። ጊዮንም በቀጥታ ወደ ፖሊስ ሄዶ ስለ አፈናው ይነግራቸዋል። ነገር ግን ጠላፊዎቹ ስለመረጡት መልሰው እንደላኩት ማመን ይከብዳቸዋል። ጁንሆ የተባለ አንድ የፖሊስ መኮንን በጣቢያ ውስጥ አለ። ጂሁን የያዘው ካርድ ትኩረቱን ይስበዋል። ጂሁን እናቱን ለማግኘት ብቻ ወደ ቤቱ ይመለሳል። ከባድ የስኳር ህመም አለባት፣ እናም በከፍተኛ ህመም ምክንያት ሆስፒታል ገብታለች። ጂሁንም ወደ ሆስፒታል በፍጥነት ሄደ። የእናቱ እግር በቁስል ተሸፍኗል። ዶክተሮቹም ህይወቷን ሊያድን የሚችለው ቀዶ ጥገና ብቻ ነው፣ ነገር ግን አቅም የላቸውም ብሏል። በሌላ በኩል የፖሊስ መኮንኑ ጂን እናቱን ስለ ወንድሙ ሲያወራት አይተናል። ጁንሁ ለጥቂት ቀናት ወንድሙ ጠፍቷል፣ ለዛም ነው እየተጨነቀ ያለው። በወንድሙ አፓርታማ ውስጥ ጂንሁ ቀደም ብሎ ለፖሊስ ያሳየው የነበረውን ካርድ አገኘ። ጂሁንን ለመከተል ወሰነ፣ እናም ስለ ካርዱ ጠየቀው። ይህ በእንዲህ እንዳለ የኪስ ሌባ ሴቢዩክ በወላጅ አልባ ህጻናት ማሳደጊያ ውስጥ ወንድሟን ለማግኘት ሄደች። ልጅቷ የሰሜን ኮሪያ ተወላጅ ነች። ወላጆቿ አሁን በሰሜን ኮሪያ ውስጥ የሉም። እነሱን ለመመለስና ወንድሟን ከህፃናት ማሳደጊያ ለመውጣት ተጨማሪ ገንዘብ መሰብሰብ ትፈልጋል። አሊ በበኩሉ አለቃውን ለማግኘት ሄደ። አሊ ገንዘብ ለማግኘት ከፓኪስታን ወደ ኮሪያ መጥቷል። ነገር ግን አሁን ለስድስት ወራት ምንም ክፍያ አላገኘም። ሚስትና አንድ ትንሽ ልጅ በቤት ውስጥ አለው። እነሱን መጠበቅ አለብን። የአሊ አለቃ ከፊት ለፊቱ የገንዘብ ጥቅል አለው፣ ግን ለመክፈል ፈቃደኛ አልሆነም። የተናደደው አሊ በድንገት ወደ ማሽን ገፋው፣ ጣቶቹም እንዲሰባበሩ አድርጓል። ገንዘቡን ወስዶም ይሸሻል። ቤቱም ተመልሶ ገንዘቡን ለሚስቱ ሰጣትና ከልጃቸው ጋር ወደ ፓኪስታን እንድትመለስ ጠየቃት። ከመሄዱ በፊት ሚስቱን ለመጨረሻ ጊዜ አቅፎ ተመልሶ እንደሚመጣ ያረጋግጥላታል። ይህ በእንዲህ እንዳለ ሳንጎ ለእናቱ ደውሎ ዩኤስ ውስጥ ስለመሆኑ ይነግራታል። ሆይ አሁንም እየዋሸ ነው። እናቱም በደስታ አናግረው ስልኩን ጨረሰች። ከጨረሰች በኋላ አሮጊቷ ሴት አንዳንድ የፖሊስ መኮንኖች ቀርበው ስለ ሶንጎ ጠየቋት። የደንበኞችን ገንዘብ በመስረቁም በምርመራ ላይ እንደሆነ ይነግሩታል። እናም ወደ እሷ ከመጣ እንድትሳውቃቸው ይጠይቋታል። ሴትየዋም በደንበኛዋ ፊት ተሸማቀቀች፣ እናም ደነገጠች። በተመሳሳይ ጊዜ ሶንጎ ከተመሳሳዩ ተቋም እንደገና ካርድ ይቀበላል። በሌላ በኩል ጂንሁ የእናቱን ህመም ለማከም ምንም መንገድ የለውም። እሷን ለመርዳት ወደ ቀድሞ ሚስቱ ሄዶ እሷን ለመርዳት ፈቃደኛ አልሆነችም። ሲነጋገሩ አዲሱ ባሏና ልጃቸው ወደ ቤት ይመለሳሉ። ጂንሁም ይወጣል። ሰውየውም ጂንሁንን ጠርቶ ያስቆመዋል። አንድ ጥቅል ገንዘብ ሰጠው፣ እናም ጂንሁ ቤተሰባቸው ጋር እንዳይደርስ ይነግረዋል። የተናደደው ጂንሁም ሴት ልጁ እያየችው መሆኑን ሳያውቅ የሚገርም ቡጤ ያቀምሰዋል። ሴት ልጁም አባቷ የእንጀራ እናቷን ሲመታ አየች። በብስጭትም ወደ ቤቷ ትመለሳለች። በኋላ ሙሉ በሙሉ ተሸንፎና አቅመ ቢስ ሆኖ ወደ ቤቱ ይመለሳል። የፖሊስ መኮንኑም ጁንሁን ከቤት ውጭ እየጠበቀው ነው። ስለ ካርዱም ጁንሁንን ጠየቀው፣ ነገር ግን ጂንሁ ምርመራውን ውድቅ አድርጎታል። እንደገና ወደ ቦታው ለመመለስም ወስኗል። እናም ምንም አይነት ችግር መፍጠር አልፈለገም። ጂንሁ እንደገና ለማናገር ሞክሯል፣ ነገር ግን ጂንሁ እንደገና አሰናበተው። ወደ ውስጥ ሲገባ ካርዱ እንደገና ተጥሎ አገኘ። ወደ ቁጥሩ ደውሎ እንደገና ለመመለስ ይወስናል። በተመሳሳይ ሳንጎ፣ ኤላም፣ ዴክሱ፣ ሳቢዩክ እና አሊ ጨዋታውን ለመቀጠል ተመልሰው ለመሄድ ወስነዋል። ወደ መኪና ውስጥ እንደገቡ ክፍሉ ያበቃል። ቤተሰቦች፣ ፊልሙ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላሙ። እንደተለመደው ለቻናል አዲስ ከሆናችሁ ሰብስክራይብ፣ ይህ ቪዲዮ ከተመቻችሁ ላይክ፣ ሀሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን። አመሰግናለሁ።